ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው ለቻናላችሁ ተምፕኔል እንዴት መስራት እንደምችሉ ነው ማሳያችሁ። ከዚህ በፊት ሰርቼ ላችኋለሁ። አሁን ደግሞ በአሁን ሰዓት እየሰራሁበት ያለሁት ለቻናሌ የምሰራበትን ተምፕኔል አሰራር ስታይል ነው ማሳያችሁ። ይህም በፒክስል ላብ ተጠቅሜ ነው። እንዴት እንደምሰራ ሙሉን አሳያችኋለሁ በተለያየ ስታይል አይነት። አሁን ቀጥታ ወደ ፒክስል ላብ እንገባለን። ፒክስል ላባችን ስከፍት ልክ መጀመሪያ እንደዚህ ነው የሚያመጣለን። ከዛኛ ተምፕኔል ስለሆነ መስራት የምንፈልገው የተምፕኔል ኢሜጅ ሳይዝ እንመርጥለታለን። ይህንንም ለመምረጥ እዚህ ጋር ከላይ ሶስት ነጠብጣብ ይታያችኋላ። እሷን አንድ ጊዜ ክሊክ እናደርግና ኢሜጅ ሳይዝ የሚለውን ማለት ነው ኢሜጅ ሳይዝ የሚለውን ክሊክ እናደርጋለን። ይህንን ከነካም በኋላ ከስተም የሚለው ይመጣልናል። ከዛ እዚህ ጋር ታች ጋር ማለት ነው ከስተም የሚለውን ታች ጋር ክሊክ እናደርግና ዩቲዩብ ተምፕኔል፣ እኛ ተምፕኔል መስራት ስለምንፈልግ ዩቲዩብ ተምፕኔል ክሊክ እናደርጋለን። ከዛ ዊድሱ እና ሃይቱን እራሱ ይመርጥልናል። ከዛ በኋላ ኦኬ እንላለን። አሁን ኢሜጅ ሳይዛችን መርጠን ጨርሰናል ማለት ነው። ከዛችን ኒው ቴክስት የምትለዋን እናጠፋታለን። ከዚህ በመቀጠል እኛ ምንድን ነው የምናደርገው እዚህ ጋር ታች ጋር የሺፕ ምልክት፣ የኤ ምልክት፣ የአራት ማዕዘን ምልክት ይታያቸዋላ። የአራት ማዕዘኗን ክሊክ እናደርጋለን። ከዛ ከለር እንመርጣለን። አሁን መስራት የምትፈልጉትን ከለር እንመርጣለን። ከለር ስመርጥ አሁን የተለያየ ከለሮች አሉ እዚህ ውስጥ። እኔ ዛሬ የማሳያችሁ በዚህኛው ከለር፣ ይሄ ከለር አሁን አለ፣ እኔ እንመረጥኩ። እናንተ የፈለጋችሁትን ከለር፣ ዋናው ብቻ እንዴት እንደሚሰራ ከገባችሁ ሌላው ከለር እናንተ ደስ ያላችሁን ከለር መምረጥ ትችላላችሁ። ከዛ ራይት ምልክት እዚህ ጋር ራይት እና ኤክስ ምልክት ይታያችኋል። ራይት ምልክት እንጫናለን። ከዚህ በመቀጠል ደግሞ ምድረው የማደርገው ጽሁፍ፣ አሁን ለምሳሌ ጽሁፍ እንጽፋለን። አሁን ርዕስ ለምሳሌ ለመጻፍ እች ኤ ምልክት እንጫንና እሱ ሳይሆን እዚህ ጋር ቴክስት፣ እዚህ ጋር ቴክስት ቴክስት እንነካለን። አሁን ቶፒክ እንጽፋለን እዚህ ጋር። እሺ፣ እንደዚህ ብለን እንጽፍና አሁን እዚህ ጋር እቺን ነገር ሁለት ቦታ እንከፍለዋለን። እዚህ ጋር ሁለት ቦታ እንትን እናደርጋቸዋለን፣ እንደዚህ እናደርጋቸዋለን። ከዛ ኦኬ እንለዋለን። አሁን ይህንን እንደዚህ ካደረግን በኋላ አሁን በተለያየ ስታይል ነው የማሳያችሁ ዛሬ። አሁን ይህንን እንደዚህ ካደረግን በኋላ ምድረው የምናደርገው ሳይዙን ከፍ እናደርገዋለን። ሳይዙን ከፍ እናደርገዋለን። እንደዚህ በመያዝም ከፍ ማድረግ ትችላላችሁ፣ ወይ ደግሞ እዚህ ጋር ታች ጋር ሳይዝ የምትልች ትታያችኋለች። እንደዚህ እያደረጋችሁ ሳይዝ የሚለውን ክሊክ ታደረጉና ይኸው እንደዚህ ማሳደግ ትችላላችሁ፣ እናንተ በተመቻችሁ ማለት ነው። እንደዚህ እያደረጋችሁ ከዛ እችን ራይት ምልክት እንጫናለን። ከዚህ በመቀጠል ደግሞ ጽሁፉን ቦልድ እናደርገዋለን። እንደዚህ እናደርገዋለን፣ ቦልድ እናደርገዋለን። ወይ ደግሞ ይህን ጽሁፍ ምን ታደርጉታላችሁ? አሁን ሶስት ቦታ ወይ ደግሞ እናደርገው እችን እንከፋፍላትና እችን እንደዚህ እናደርጋት። እንደዚህ አድርገን እቺ እንደዚህ እናደርጋት። አሁን እንደዚህ አሪፍ ነው ከቀደሙ። ከዛ ለዚህ ከለር እንመርጣለን እኛ። አሁን ከዚህ ጋር ሊሄድ የሚችልልን ከለር እንመርጣለን። ለጽሁፋችን
ይህን ብናደርግ አይታይም። ጥቁር ብናደርግ ጥቁር ብናደርግ ትንሽ የተሻለ ነው። ሌላ ደግሞ ነጭ ብናደርግ አይታየንም እዚህ ጋር። እሺ ይህን ብናደርግ ይህን ከለር ከምን ጋር እናስኬደዋለን? ይህ አይታይም። እንደዚህ እያደረጋችሁ እናንተ የተለያዩ ከለር መምረጥ ትችላላችሁ። ይህንን አሁን ለምሳሌ ይህንን ባደርግ ከለር ከዛ እቺ ከምን ጋር ትሄዳለች? አሁን ሼፕ ብንመርጥለት ለዚህ ሼፕ ብንመርጥለት እዚህ ጋር እቺ ምልክት ትታያቸዋል። መሀል ላይ ከኤ ቀጥል ያለችው መሀል ላይ እናም በተለያየ ስታይል ነው ማሳያችሁ ዛሬ። እቺ ሼፕ ከዛ ሼፕ የምትለው አማራጭ መጣ። እቺን ሼፕ እንነካለን። አሁን ይሄንን ምን እናደርጋለን? እንደዚህ አሁን ይህን ጽሁፉን ሸፍኖታል። ከለር የፈለግነውን ነገር ማድረግ እንችላለን። ይህን ትንሽ እንደዚህ እናደርገውና ከዛ ምን እናደርጋለን? እዚህ ጋር ራዲየስ እቺን በእንደዚህ ማድረግ ትችላላችሁ። እንደዚህ ከዛ በኋላ ራይት ምልክት እንጫናለን። ራይት ምልክት ከተጫንም በኋላ አሁን ጽሁፉ ተሸፍኗል አይደለ? ምን እናደርጋለን? ጽሁፉ አሁን እንዲታይልን እዚች ጋር ከሶስት ነጠብጣባው በታች ትታያቸዋለች የዳይመንድ እዚህ ጋር የምትመስል እሷን ክሊክ እናደርጋለን። ክሊክ ስናደርግ ምንድር የምናደርገው እችን ወደ ታች እናመጣታለን። እችን ወደ ታች እንደዚህ ስናደርገው ጽሁፉ መጣለን ማለት ነው። ጽሁፉ መጣለን ያው አሁን በእንደዚህ ይህንን አስተካክለን ጨረስን። እችን አሁን ሳይዞ እንትኗን ለማስተካከል ብንፈልግ እዚህ ጋር ፖዚሽኑን ብናስተካክል ይኸው በእንደዚህ ፖዚሽኑን አስተካከልን። ይህንን ጨረስን። አሁን እናንተ እዚህ ጋር ይሄኛው ከለር ይደብራል ምናምን የምትሉ ከሆነ መቀየር ትችላል። አሁን ለምሳሌ የዚህኛውን ከለር ለመቀየር ብትፈልጉ አሁን እኛ ነጭ ነው አይደል ያደረግነው። ከለር መቀየር ብትፈልጉ ክሊክ ብቻ ነው ማድረግ የሼፑ ላይ ክሊክ ስታደርጉት ይመጣላችሁ። ከዛ እዚህ ጋር ከለር የሚለው አለ። አሁን እዚህ ጋር እያየን የተለያየ ከለር ማድረግ እንችላለን እኛ ይህን ብናደርግ አሁን እንደዚህ ከለር እናንተ የፈለጋችሁትን መምረጥ ትችላላችሁ። ጥቁር ብናደርግ ልክ ሰርታችሁ ከጨረሳችሁ በኋላ ዋናው መሰረታዊ ነገር ይህንን ነገር ከያዛችሁ እናንተ ከዛ በኋላ መቀያየር ነው መሞከር ነው የተለያዩ ከለሮችን። ነጭ ይሄ ወደ መጀመሪያው ነው። ከዛ እንደዚህ ብታደርጉት እናንተ ደስ የሚላችሁ አሁን ይሄ ምንም ደስ አይልም የኛው ከለር ብታ አሁን እቺ ብታደርጓት አሪፍ ናት። ይህን ብታደርጉት ይሄ አሁን አይታይም። ይሄ አይሄድም። ይሄ ራሱ ተመሳሳይ ከለር ስለሆነ ይሸፍንብናል። ከዛ እንደዚህ ብታደርጉት የተሻለ የምትሉትን እናንተ ከለር እየቀያየውን ብዙም ደስ አይልም። ይሄም ደስ አይልም። እንዲህ እያረጋችሁ ለእናንተ ደስ የሚላችሁን ከለር ማለት ነው እየመረጣችሁ የተሻለ የምትሉትን ማድረግ ትችላላችሁ። እንደዚህ እየሞከራችሁ ማለት ነው ደስ የሚላችሁን። አሁን ጽሁፉን ጎል አድርግ ልክ ሲታይ ተምፕኔሉ ፊት ለፊት አደለ? የዩቱባችሁን ቪዲዮ ከለቀቃችሁ በኋላ ወይ ላይቭ ላይ ልገቡ ስትል ፊት ለፊት ላይ የሚታየው ተምፕኔሉ ስለሆነ ጎላ ብሎ የሚታይ ነገር ሲሆን ደስ ይላል። ስለዚህ እናንተ እንደዚህ የፈለጋችሁትን ከለር እያደረጋችሁ እንደዚህ መቀያየር ትችላላችሁ። አሁን ወደ ነበረው ቦታ ላደርገው እንደዚህ ነጭ። ከዛ ደግሞ ጽሁፉን ደግሞ ለመቀየር የጽሁፉን ከለር ደግሞ ቅድም ሼፕ ነው ሼፕ ለመንካት ራሷን እዚህ ጋር ክሊክ ነው የምታደርጉት የሼፑ ምልክት። ጽሁፉን ደግሞ ለመቀየር ስትፈልጉ ጽሁፉን ነው የጽሁፉን ከለር ለመቀየር ስትፈልጉ ጽሁፉ ላይ ክሊክ ነው የምታደርጉት። ጽሁፉ ላይ አሁን ክሊክ ስታደርጉ እዚህ ጋር ከለር አሁንም የዚህን ከለር መቀየር ከፈለጋችሁ እንደዚህ አሁን ይሄ አሁን ደስ አይልም እንደዚህ ሲሆን ጥቁር ሲሆን ትንሽ። ከዛ በኋላ ሌላ ደግሞ ከለር እንደዚህ አሁን ነጭ በነጭ ሲሆን ይሸፍናል አይታይም። ከዛ ይሄ ያለ እንዲህ የቀያየራችሁ እናንተ ደስ የሚለውን በከለር ምርጫ ማለት ነው ደስ ያላችሁን እንደዚህ እያደረጋችሁ እንዴት ያላችሁ የተሻለውን ከለር እናንተ ትመርጣላችሁ ማለት ነው። እኔ አሁን ስታይሉን ነው እያሳየኋችሁ ያለሁት ምን አይነት ከለር ይሻላል ምናምን የሚለውን ከለር ደስ ያላችሁን ትመርጣላችሁ። ሁሉንም ከለር እያያችሁ ደስ ያላችሁ መምረጥ ትችላላችሁ።
አሁን መጀመሪያ የነበረው የከለራ ይሄንን አሁን ልተው እንደዚህ። ከዛ ይሄንን አሁን እኔ ለምሳሌ በቃ ይሄ ይሁን ብል ሴቭ ማድረግ ነው። ሴቭ እዚህ ጋር ነው። ሴቭ ስታደርጉት እቺ ምልክት ከላይ ትታያችኋል፣ ከፕላሱ ቀጥሎ እሷ ምልክት ሴቭ ማድረግ ነው። ሴቭ ስትሉት ሴቭ ይሆንላችኋል ማለት ነው። እሺ አሁን ደግሞ ሌላ ስታይል ደግሞ ላሳያችሁ። ይህንን ስታይል አሳየኋችሁ፣ ይሄ እንደገባችሁ ተስፋ አደርጋለሁ። ደግሞ በስነስርዓት ከመጀመሪያው ስቴፑን ከተከታተላችሁ ትቀላለ። አሁን ደግሞ ሌላ አይነት ስታይል ላሳያችሁ። ይህንን እናጥፋውና ላጥፋው። ለምሳሌ ለማጥፋት ስትፈልጉ እዚህ ጋር ክሊክ ማድረግ ነው የሚጠበቅባችሁ። ከዛችኛውንም እንደዛ። አሁን ልክ ይሄኛው በዚሁ ከለር ይቀመጥና ከዛ ምንድን ነው የምናደርገው? ጽሁፍ እንጽፋለን። አሁን ለምሳሌ ጽሁፍ እንጽፋለን። ጽሁፍ እንጽፍና ራሱ መልሰን ማለት ነው በተለያየ ስታይል እንዴት እንደምትሰሩ እያሳየኋችሁ ነው እያንዳንዳችሁ በተለያየ ስታይል። እሺ ነገ እሺ እቺን ጽሁፍ ቆራርጬ ልጻፈው ብዬ ነው። በተለያየ ስታይል ላሳያችሁ ነው። አሁን ርዕሱን አልጨረስኩትም። ነገ የተሻለ ኖሮ ለመኖር እቺን አመጣው። ከዛ ምን አደርጋለሁ? እንደዚህ እቺን ካደረግኩ በኋላ ልክ እንደ መጀመሪያው ቅድም እንዳሳየኋችሁ ከለር እንመርጣለን። ከለራውን ለምሳሌ ነጭ ላድርገው። ነጭ ያደረግኩት ከዛ በኋላ ራይት ክሊክ እናደርጋለን። ከዛ ዚያ ጽሁፉ እንዴት ተጎላ እንዲል ቦልድ አደርገዋለሁ። ከዛ በኋላ ራይት ምልክት። አሁን ለዚህ ሼፕ እመርጣለሁ። ለዚህ ሼፕ እመርጣለሁ። እዚህ ጋር ሼፕ ከቀጥሎ ያለችውን ሼፕ እነካለሁ። ከዛችን አሁን አራት ማዕዘን መጣለን። ለዚህ ጽሁፍ የምትሆን እቺን እንደዚህ ያደርጋለሁ። እንሽ አሁን ይሄ ጽሁፉን ሸፍኖታል። ጽሁፉን ሸፍኖታል። እሺ ከለር እመርጣለሁ። ከለር አሁን ለምሳሌ ይችን አደረግኩት። ከዛ የራይት ምልክት ይጫናለሁ። አሁን ጽሁፉን ሸፍኖብኛል፣ አይታይም። ምንድን ነው የማደርገው? ጽሁፉን ለማየት ስፈልግ እዚህ ጋር ጽሁፉን አስቀድሜ ወደዚህ ለማምጣት ስፈልግ እችኛዋ ሶስት ነጠብጣብ ይታያቸዋ ከላይ፣ ከሱ በታች ያለችውን ክሊክ እሷን እነካለሁ። ከዛ ምንድን ነው የማደርገው? እችን ይዣት ወደ ታች ማምጣት ነው። መቀያየር፣ ቦታ ስቀያየራቸው እንደዚህ ይመጣል ማለት ነው። ይኸውን እንደዚህ እችን አደረግ። ከዛ በኋላ እናንተ ሳይዙን መቀነስም መጨመርም ትችላላችሁ። እችንም ማስተካከል ቦታቸውን እንደዚህ በማድረግ ታስተካክላላችሁ። ከዛ በኋላ ይህ አሁን እየተንቀሳቀሰ እንዳያስቸግር መልሳችሁ እዚች ጋ አሁን ቅድም የነካችሁትን እሷን ትነኳና እዚህ ጋር መቆለፍ። እየተንቀሳቀሰ አያስቸግርም ማለት ነው። አሁን ያው ቢነካ አያስቸግርም። የት ከዛ ሌላኛው ድጋሚ ከዚህ ቀጥሎ ያለውን የቀራቸውን ርዕስ አስገብ። ነገ የተሻለ ኑሮ እሺ፣ ለመኖር ዛሬ ላይ ምን ማድረግ አለብን? እችን እንደዚህ። ከዛ ምን አደርጋለሁ? አሁን እንደዚህ አደርግና እሺ ከዛችን እዚህ ጋር ጽሁፏን እንደግድም ቦልድ ለማድረግ ጎላ ብሎ እንዲታይ ማለት ነው። ይህን እንደዚህ ያደርጋለሁ። እሺ ከዛ አሁን ልክ እንደግድሙ ምን እናደርጋለን? ከለር እዚህ ጋር ከለር እንመርጣለን። ከለር ተመሳሳይ ነጭ ላድርገውና ከዛ እንትኑም እንቀያይረዋለን። ሼፑን ሌላ አይነት ከለር እናደርገዋለን።
እሺ ከዛ በመቀጠል ሼፕ እዚህ ጋር ከቀጥሎ ያለችዋን ሼፕ እሷን ክሊክ አደርግና አሁንም አራት ማዕዘን እንደዚህ ያደርጋል። ይህን እንደዚህ ያደርጋለሁ። ማሽን ከመረጥኩ በኋላ እዚህ ጋር ከለር እንመርጣለን። አሁን ከለር ምን አይነት ላድርግ? እስቲ ሰማያዊ ላድርግ። ሰማያዊ ላድርገውና ከዛ ራይት ምልክት። ልክ አሁን ጽሑፉን ሸፍኖታል። ልክ እንደ ቅድሙ በተመሳሳይ ማለት ነው። እቺ ምልክት ከታች ከሶስት ነጥብ በታች ያለችውን እሷን አደርጋትና እንደዚህ አደርጋታለሁ። እንዲህ ሳደርጋት ጽሑፉ መጣልኝ ማለት ነው። እቺን ማጥበብም ማሳነስም ይቻላል። ሳይዘው ይኸው በእንደዚህ መጣ ማለት ነው። አሁን የተለያዩ ሼፖችን መርጠን ከለር እንደዚህ እንመርጣለን ማለት ነው። አሁን ነገ የተሻለ ኑሮ ለመኖር ዛሬ ላይ ምን ማድረግ አለብን? ቅድም ያሳየኋቸው አንድ ላይ ነበረ፣ ርዕሶቹ ሳይበታተኑ አንድ ላይ ነበር። በአንድ ሼፕ አድርገን ነበረ። አሁን ደግሞ ሼፖቹን ከፋፍለን ሁለት ቦታ እንደዚህ አድርገ የሰራው። ከዛ አሁን እዚህ ጋር ሌላ ተጨማሪ ምንድን ነው፣ ለምሳሌ አሁን ይሄ ቶፒክ ይዛችሁት የገባችሁት ቶፒክ ሁለት ጊዜ የምትገቡ ከሆነ ወይ አንድ በፓርት በፓርት የምትከፋፍሉት ከሆነ ለምሳሌ አሁን ፓርት ቱ ድረስ የምትሰሩት ከሆነ ፓርት ዋን ፓርት ቱ ማለት አለባችሁ። እዚህ ጋር ፓርት ዋን መሆኑን ለማሳወቅ ጽሑፍ እናስገባለን። ፓርት ዋን እዚህ ጋር በፓርት መከፋፈል ከተፈለገ ፓርት ዋን ትሉታላችሁ። እንደዚህ ፓርት ብለን እንጽፋለን። እዛ ምንድነው የምናደርገችን ሳይዟን ማለት ነው እናሰፋለን። እሺ እችን ካደረግን በኋላ እዚህ ጋር ቦልድ እናደርጋታለን። ከዛ ከለር እንመርጣለን። ከለር ለመምረጥ ይኸው እዚህ ጋር ከለር አሁን የተለያየ ከለር ማድረግ እንችላለን። እንደዚህ አሁን ፓርት ቱ ቢሆን እችን የፈለጋችሁት ምት አሁን እችን ፓርት ከዛ ቱን ደግሞ ሁለት ቁጥሯን ደግሞ በሌላ ስታይል ለማስገባት ብትፈልጉ አሁን ሁለት ቁጥርን እዚህ ጋር ወይም ፓርት ዋን ቢሆን ለምሳሌ ፓርት ዋን ብለን ጻፍን። ፓርት ዋን ብለን ጻፍን እዚህ ጋር ሳይዙን እዚህ ጋር አሁን እንደዚህ አድርገን እቺ መረጥን። ከዛ የዚችን ከለር እንመርጣለን። እቺን መረጥን። ከዛ ትንሽ ጎላ ብላ እንድትታይ ከፈለግን ሼፕ እንመርጣለን። ሼፕ እንመርጥና ለዚህ ደግሞ ክብ አድርገን ብንመርጥለት እዚህ ጋር ክብ ለመምረጥ ቅድም እንዳሳየዎቹ ቺን የአቅጣጫ ምልክቷን እንነካና ክብ እናደርግ። ክብ ምልክቷን እንጫናለን። ከዛ ይህ በጣም ትልቅ ሳይዝ ስለሆነ ሳይዙን እንቀንሰዋለን። ሳይዝ መርጠንለታል። ከዛውን እዚህ ጋር ጽሑፏ እንድትወጣ ምንድን ነው ቅድም እንዳሳያችሁ እቺ ምልክት ከሶስት ነጥብ በታች ያለችዋ እሷን እንነካትና እቺን እንደዚህ ማምጣት ማለት ነው።
ያው ስናመጣት አሁን ደስ እቻውን ጎላ ብሎ እንዲታይልን ያደርጋል ማለት ነው። ፓርት 1 ብለን ከፍለነዋል። ፓርት 2 ብለንም አሁን ተመሳሳይ ርዕስ ይዘን የገባን ስለሚመስለው ዩቲዩብ ላይ ቀጣይ መሆኑን ለማሳወቅ በፓርት ስንከፋፍል የቀጣይ ፓርት ብለን ስንከፋፍል ድጋሚ እንደሆነ አይወስድብንም ማለት ነው ይዘን የመጣነው ርዕስ። ስለዚህ በፓርት መከፋፈላችን ጥሩ ነው ማለት ነው። ስለዚህ በእንደዚህ አይነት ተምፕኔል እኔ አሁን ስሰራ እንደዚህ ነው የማደርገው። በፓርት ከፋፊ የምገባ ከሆነ እንደዚህ ስታይል ነው የምሰራው። የቅድሙ አይነት የሚያሳያችሁ በእንደዛ ነው የምሰራው። ያው የምሰራበት ሜተድ ሙሉን አሳይቻችኋለሁ። ያው እንዳያችሁት አሁን የምሰራበትን ሁሉ አሳይቻችኋለሁ እንዳለ። ስቴፑን ምንም እንትን ያልኩት የለም፣ እኔ እንደምሰራው ነው ያሳየኋችሁ። ይህን ካያችሁ በቀላሉ ማለት ነው መስራት ትችላላችሁ። ምንም የሚከብድ ነገር የለም። ዋናው ከመጀመሪያው እስከ መጨረሻው ቪዲዮን በደንብ ካያችሁት እንዴት መስራት እንደምችሉ በቀላሉ ነው የምታውቁት። እና አሁን ይህንን መጨረሻ የሰራነውን ተምፕኔል ማለት ነው ምድር የምናደርገው ሴቭ እናደርገዋለን። ሴቭ ነው የምናደርገው። ከዛ ሴቭ አድርገን ጋለሪያችን ላይ ማለት ነው ይቀመጣል ማለት ነው። በእንደዚህ መልኩ ለቻናላችሁ ተምፕኔል መስራት ትችላላችሁ በቀላሉ ማለት ነው። አሁን ዛሬ በሁለት አይነት ስታይል ያሳየኋችሁ። ሙሉ ስቴፑን ካያችሁ በጣም ቀላል ነው። ክሊር አድርጌ ነው ያሳየኋችሁ፣ ቀላል ነው። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ሼር በማድረግ ለሼር የደረሳችሁ ሼር በማድረግ ለሌሎች እንዲደርሱ ሁላችሁም ሼር በማድረግ ተባበሩ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ሆነላችሁ። ቻው።